ሰላም ሰላም፣ እንዴት ናችሁ? እንግዲህ ማስታወቂያ ላይ እንዳያችሁት ዛሬ ይዤላችሁ የመጣው አንደኛ በፎረፎር እና በጸጉራችሁ የተነቃቀለ ያስቸገራችሁ ሰዎች እሱን አሳያቸዋለሁ። ኖርማሊ በመድኃኒት ናቸው፣ በቤት ውስጥ የሚዘጋጅ አይደለም። እነሱን አንድ በአንድ እናያለን ማለት ነው። በፎረፎር እኔ በራሴ ላይ ያየሁት 100% የሚሰራ ነው፣ ለእናንተ ባካፍላችሁ ብዬ ይዤላችሁ የመጣው ማለት ነው። እነሱን አንድ ማንድ እናያለን ማለት ነው። እንደምታዩት እንግዲህ እዚህ ላይ የመጀመሪያው እኔ ቪዲዮ እያነሳሁ አሳያችኋለሁ። እዚህ ላይ እንደምታዩት ይሄ ካንን ካን ይባላል። ይሄ ምንድን ነው? ሻምፖ ነው። ምንድን ነው? በመድኃኒት ቤቶች ላይ ታገኙታላችሁ። እሱን ሻምፖ በቀን ሁለቴ እንትኑ ብትታጠቡበታላችሁ ማለት ነው። ሁለት ሳይሆን በየቀኑ ስታጠቡ በዚህ መጠቀም። እዚህ ላይ እንደምታዩት ይህንን ትጠቀማላችሁ ማለት ነው። ሳሙና መጠቀም የለባቸውም። በዚህ ብቻ ትታጠባላችሁ ማለት ነው። እዚህ ላይ የምታዩት በካሜራ ማሳያችሁ ማለት ነው። በሱ ብቻ ትታጠቡና ይሄ ምንድን ነው? ለፎረፎር ነው። ለፎረፎር የሚሆናችሁ ማለት ነው። ይሄ ሻምፖን የመጀመሪያው ነው ማለት ነው። ቅባትም አለ፣ እሱንም እናያለን። ቅባት አለ። በዚህ ትታጠባላችሁ። በሳምንት እስከ ሁለት ወይ ሶስት ትታጠባላችሁ በዚህ። ይህንን ይመስላል እዚህ ላይ እንደምታዩት። ይሄ ደግሞ ምንድን ነው? የሚቀባ ነው። ማታ ማታ የሚቀባ ነው። ይሄ ክሎደርም የሚባል ማለት ነው። እሱን ገዝታችሁ ተጠቀሙበት። ክሎደርም ይባላል። ፋርማሲ ላይ ገዝታችሁ መጠቀም ትችላላችሁ። ወይም ደግሞ እንደዚሁ የመንግስት እንትን ሆስፒታሎች ላይም ታገኙታላችሁ። እሱን ተጠቀሙበት። ዶክተሮችን ምናምን ማናገር ትችላላችሁ፣ ቢያንስ እናንተ በተጠራጠሩ ከሆነ። እኔ አጋጣሚ በራሴ ላይ ያየሁት ስለሆነ 100% የሚሰራ ስለሆነ ነው ለእናንተ ይህን ቪዲዮ የሰራሁላችሁ ማለት ነው። ይሄ ክሎደር የሚባል ማታ ማታ ተቀቡታላችሁ ማለት ነው። በሱ እያደረጋችሁ መሀሏ ላይ በሆነች ነገር በመርፌ ነገር በሳት አድርጉና ይሄ ማለት ነው ውስጡ ሲወጣ፣ የቅድሙ እስከ ካርቶኑ ነው፣ የአሁኑ ደግሞ ውስጡ ሲወጣ ነው ማለት ነው። እዚህ ላይ ክዳኗ ላይ ያለች እሷን ትንትሉና ታወጡና በመርፌ ነገር ወጓታላችሁ። ከዛ ጠብ እያደረጋችሁ ቆዳችሁን መቀባት ማለት ነው። ቆዳችሁን በሙሉ ትቀቡታላችሁ ማለት ነው። ጸጉራችሁን ሳይሆን ቆዳችሁን በዚች ጠብ እያደረጋችሁ ማዳረስ አለባችሁ። በማታ ማታ መቀባት አለባችሁ ማለት ነው። ቅድም እንደነገርኳችሁ መጀመሪያ ቅድም ያሳየኋችሁ ሻምፖ በዛ ታጠባላችሁ። በሳምንት ቢያንስ ሁለቴ ወይ ሶስቴ ታጠቡበት። ከዛ ይችን ደግሞ ማታ ማታ እያደረጋችሁ ፎረፎር ካለባችሁ በዚህ መንገድ ማስወገድ ትችላላችሁ ማለት ነው። እኔ በራሴ ስላየሁት 100% ስለሰራልኝ ነው ይህንን ለእናንተ ይዤላችሁ የመጣው ማለት ነው። ሞክሩት፣ ጠቃሚ ነው። ሌላኛው ለጸጉራችሁ የሚነቃቀል ነው ደግሞ አሁን ማሳያችሁ፣ እኔም ራሴ የሞከርኩት ነው። እሱ ምንድን ነው? አፍሪ ሄርባል የሚባል አለ። አፍሪ ሄርባል ኦኔን የቀይ ሽንኩርት ኦኔን ኦይል ይላል፣ የቀይ ሽንኩርት ቅባት ነው። ይችን ላይ ማሳያቸው እዚህ ላይ ቪዲዮ ላይ እሷን ተጠቀሙባት። እዚህ ጋር የምታዩት ይሄ ለምንድን ነው? ጸጉራችሁ የሚነቃቀልና ጸጉራችሁ ለሳሳባችሁ ሰዎች ነው ማለት ነው። እዚህ ጋር የምታዩት ይህንን በሳምንት ቢያንስ ሶስቴ አራቴ ተጠቀሙበት። ቅድም እንዳልኳችሁ ቆዳችሁን ማዳረስ ማለት ነው። በተለይ ጸጉራችሁ የሚሳሳበትና እንዲሁም የሚነቃቀልበት ቦታ ላይ በደንብ ማዳረስ አለባችሁ ማለት ነው። ይሄ የትኛውም ላይ ፋርማሲ ላይ ታገኙታላችሁ፣ እንዲሁም ኮስሞቲክ ሱቆች ላይ ታገኙታላችሁ። ሁለቱ አንዱም መጠቀም ማግኘት ትችላላችሁ ማለት ነው። ሆስፒታል ላይ ያለ አይመስለኝም፣ የመንግስት ሆስፒታል ላይ ያለ አይመስለኝም። እኔ እርግጠኛ አይደለሁም። ለማንኛውም መድኃኒት ቤት ላይ የማንኛውም መድኃኒት ቤት ታገኛላችሁ። ኮስሞቲክ ቤት ከማንኛውም ኮስሞቲክ ቤት ታገኙታላችሁ ማለት ነው። ይህንን ተጠቀሙበት። ለጸጉራችሁ የሚሳሳባችሁ የሚነቃቀለባችሁ ሰዎች ይህንን ተጠቀሙበት። ስለተከታተላችሁ አመሰግናለሁ። ሳብስክራይብ ያደረጋችሁ ሳብስክራይብ አድርጉ፣ የደወል ምልክቷንም ንኮን የቪዲዮ ስልክ
እንዲደርሳችሁ